كنيغار عينا چون قلتونا هلت جيزي يمي فلغي موتوال دقامي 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 يمي فلغي موتوال يمجرطا يمي فلغي الجاچو كفارو بيسوس مجاچو لعلى حاطيات ينسا بدل ينسا يتلات غرغدا ينسا እጃችሁ ላይ አሁን እግዚአብሔር እሳት ይቀመጥ እስ ያጠገባችሁ ያለውን ሰው እንዲህ ብላችሁ ጀርባው ላይ ቀኝ እጃችሁን ጫኑበት ጭንገፋ ተሰበረ ብላችሁ ጫኑ አንገታችሁ ዝቅ አርጉልኝ አይናችሁን ጨፍኑ ዝም ብሉልኝ ከጭንገፋ ከጨለማ አሰራር ከበሽታ ሰፈር እጃቸውን እግራቸውን የታሰሩ አሁን ማንንም አይነካቸው እንደሞተ ሰው ይሆን ይወርቃል يا اواش قال وطوال يلققو يفتو يميل قال يلققو يفتو يميل قال اجاچون بቻ ጫናው መቆም አይችሉ በመግብ የገባ በቡና ውስጥ የገባ በልብስ የገባ በፎቶ ላይ የተደገመ እንዳትወልድ በልብስ የተሰራባት በስም የተሰራባት የመተት መንፈስ የጭንገፋ መንፈስ መቆም አይችሉ ማው አራት ጊዜ ኢየሱስ ብዬ ጠራለሁ ወደ ኋላ ይወርቃሉ ሚገርም ነው 65 ሰዎች ነገራቸው ከጭንገፋ ከእርግማን መንደር አምልጦ ሲሮጣ ያለው መቆም አይችሉም ጸጥ በሉ አንድ ደቂቃ እጃችሁን ብቻ ጫኑ ኢየሱስ ኢየሱስ ሁለት ኢየሱስ ሶስ እለፋባቴ ንካቸው መቆም አይችሉም ወደ ኋላ ይወደቁ ነው መቆም አይችሉም ኢየሱስ ሶስ የመጨረሻውን ጥሪ ልጠራ ነው አውጣቸው በቡና በምግብ በሽቶ በብር ኢየሱስ በልብስ የቡዳ መንፈስ ጃይነ ጥላ መንፈስ የጥላ ወኪ መንፈስ የመጨረሻ ልጠራ ነው ስሙን ስሙን ልጠራ ነው ኢየሱስ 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 እሳት ይለፍ እሳት ይለፍ እሳት ይለፍ አምጣቸው ኢየሱስ ይዛት ሄድም ዛሬ ጭንቀፋውን ይዛት ሄድም ድግምቱን ይዛት ሄድም መተቱን ይዛት ሄድም የሞተው የሷ አይደለም ይዛት ሄድም የታሰረ የሷ አይደለም ይዛት ሄድም ኢየሱስ ኢየሱስ ድግምት የተሰራበት ድግምት የተሰራበት ልብሱ የሷ አይደለም ይዛ ሄድም አምጣቸው አምጣቸው ውጡ ካላችሁበት እሳት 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 ደም የሚጠጣ መንፈስ በረከት የሚበላ መንፈስ ውጣ ውጣ ኤችአይቪ የጭንገፋ መንፈስ የእጢ መንፈስ ማጸን ላይ ያለ እጢ መንፈስ ውጣ ፕችችችችችች ዳቆናት ግቡ ብዙ ሰው ወርቋል ብዙ ሰው ወርቋል ችችችችችችች የእግዚአብሔር እሳት የእግዚአብሔር እሳት የእግዚአብሔር እሳት የእግዚአብሔር እሳት የጫናችሁበት ሶላ እሳት በሉ እሳት በሉ እሳት በሉ መቆም አይችልም መቆም አይችልም መቆም አይችልም ቺቺቺቺቺቺ ራፋሻ ካታራሺ ካባ ጀሌፈፈፈፈን ጀሌፈፈፈስ እሳት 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 የሞት መንፈስ የሞት መንፈስ የት ነው ያለው የሞት መንፈስ እንብርት ላይ ተቀመጥ የሞት መንፈስ በምግብ የገባ የሞት መንፈስ ናውጣጁና ናውጣጁና እገላታለሁ የሚል የሞት መንፈስ አለ በመቃብር አፈር የተደገመባት ዘጠኝ ጊዜ ድግምት የተሰራባት አው ወደቀ አውጣለ ያው ሰጋ ወደቀ ወደቀ ኢየስ ኢየስ አስር ጭንገፋ አስር ጭንገፋ በስሟ ጭንገፋ ሰርቻለሁ አስር ጊዜ ጭንገፋ ደረኩባት ይላል ቆማል መንፈሱ ጮሆ ይወርቃል ጮሆ ይወርቃል ጮሆ ይወርቃል ጃናኩራ ዳላቫ ጃናኩዳ ታካቱባ ውጣ አንድ ሁለት ጮሆ ይወርቃል የመጀረሻ ሶስ ውጣ ጁና አው አየ አየ እንደ መብረቅ ወደቀ እንደ መብረቅ ወደቀ ሌላ መንፈስ አለ
بغنزبنا بشتولا يتدقم بحبل لا يتدقم سوست دقم تتسربات اجوان اقران وقوان ماتنوان عصروان منفسو عليك منفسنا منفسو نكزيابير متى چوالو علي چوهو يورك علي منفس آند اجاچون چانو اتا چوالو سولي اجاچون چانو آند ديكا آند هولت سوس ودك جونا ودك جونا دمسنا سما زندوك اومونا مايو زندوك اومونا مايو اوريك اومونا مايو جا لفينو سوتو باغاش اوتولين اجاچو ودني زرغو تقبلو قبا تقبلو قبا تقبل اجير كفارغنا قبا تقبل اجلا يكزابير قباتي قمت يمتي جنبسو لعلى بشتا ينقل يمتي جنبسو لعلى دقمت ينقل يمتي جنبسو لعلى جنقفا ينقل اسي جونا اجلا يبلاني يكزابير قبات على اجنا الله سو يفوسال تامنا اللاچو اسي جلا يقبات على بي چانبت اتقبي على سولا بجيسوس بلا አንገታችሁ ዝቅ አርጉ አሁን አንገታችሁ ዝቅ ዝም ይበሉ አይናችሁ ጨፍኑ በሽታ መርገም ጭንገፋ መተት ይሄንን ጥሎ ይነሳል ዝም ይበሉ አሁን መቆም አይችሉም 22 ሰዎች ወደ ኋላ ይወርቃሉ አንዳንዱ ወደ ፊት ይወርቃል 22 ሰዎች ወደ መድረክ ነው መታመጡልኝ ሚገርም ነው 9 ወንድ ናቸው የቀሩት ሴቶች ናቸው የእግዚአብሔር መንፈስ እንዲህ አለኝ سوسون اندمينكا انكا تشوالو كن اسراتاتشو كن بشتاتشو كن چنگفاتشو ايوة تمالنجيتا آند زمبلو هولت اساكي لف هيا هولت سبوچنا امتاتشو يتشكماج لك منفس كدوس الاتشو لأسي الف بشتا دقمت متت چنگفا ولو ينسالو لبساتشو يكيران سفراتشو يكيران يتنكراتتوبت كانسر يهون HIV يهون هودلاي ميراوت ميروت نفسيالو نگر يهون جنة كلال زاري يمجر رشاقنو لزن سوس اسات مكو ماي چلو اسات بتام بزو سو يو دگنو اوتو لين بزو سو يو دگنو زيگا آو Jesus, thank you, Jesus. Thank you, Jesus. Thank you, Jesus. Thank you, Jesus. Fosi yallefen, mafatati yallefen, kambari yeto separen, budai yeta matano, yasuda dugumti yeta matano, yadabrezet matati yeta matano. Cha cha cha. Auto ling, babak elno geta ilakay, babak elno ilakay. Finance acho ita sare, zata insa wuj. جنزب جاتو لين دايمتا ببريتا دجم باتو ببريتا دجم باتو يورك علو يجو يورك علون تي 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 ሁለት ጊዜ ከኔ ጋር እኔ ነኝ ሁለት ጊዜ ትዞራላችሁ እንዲህ ያላችሁ ጭንገፋ ተሰበረ አንድ ሶሶ ይወርቃል ሁለት ወደ እኔ በደንብ አንድ ላይ ዙሩ ዙሩ ጭንገፋ ተሰበረ ወደ እኔ ዙሩ አሁን ወደ እኔ ዙሩ እጃችሁ ዘርጉ አዎ ሶሶ ይወርቃል አውጣ ያው አንድ አውጣ አዎ አውጣ نا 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 او تالي او اجاتو كفارو فاتي لافا بزيكا تما اكزابر ليونت كالا درغا يتسا دبو يا اكزابر سم ادبا باي كال كبرا انين اكزابر عالك بانيم بانشي زمن اكزابر سم اي ستب بني زمن وانجيلي كبرا لميل چهو اميني بالي كن يجاتو درتا چولاي بيسو سم بلا چوچانو عند سيت عالي چواكا چو بلج دم يتدقم بات بلج دم
ልብሷ ላይ የተደገመ ልጅ እንዳትወል በህፃን ልጅ በአምስት ወር ልጅ ህፃን ልጅ ደም የተደገመ ጉባኤውስ እኔ ያለው ዘንዶ ማጸኗን ዘግቶ ነው ያዘው መንፈሱ ተመቷል ይለኛል ጌታ አንድ ጮሆ ይወርቃል መንታ ልጅ ትወልዳለች እምብርቷ ላይ ያለ ድግምት ተመቷል አንድ ሁለት ሶስት ወደቀ በሉ ሲያለ ድገም የመጨረሻ ወገባችሁ ላይ ቀኝ እጃችሁን አስገምዱስ ወገባችሁ ላይ ቀኝ እጃችሁ ወንድ ልጅ ነው በቀበቶ ላይ ድግምት የተደገመበት በቀበቶና በሱሪው ላይ ድግምት የተደገመበት ወጣት ወንድ ልጅ ነው ጮሆ ይወርቃል መንፈስ ውጣ አንድ አይን ይጨፈን አንድ ደቂቃ ሁለት ሶስት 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 በረከቱን አስሯል ያስጨንቀዋል ራስን አጥፋ ይለዋል በረከቱን ይዟል መቆም አልቻለም አዎ አጨብጭው በጌታ ወደቀ አጨብጭው ለጌታ በደንብ ክብር አምጡ ባካችሁ ጃላቫሳ ታካቡራ እሺ ቀኝ እጃችሁን ቀኝ ደረታችሁ ላይ አርጉ ቀኝ እዚ በቀኝ ፓርታችሁ ላይ እንዲያዙ አንድ ሴት ጡቷን ጣላት ሊቆርጥ ስለት ይዞ በደጃፋ ላይ ቆሞ አያለ ምንድነው ስለ እንዲያለኝ በልብሷ ነው የተደገመው አለኝ ቀኝ ጡቷ ላይ የተቀመጠ ቀስታ ያለ አንድ ሁለት ሶስት ወደቀ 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 ልክ ቀኝ ፓርቷ ላይ ያለ የድግምት መንፈስ ሲመጣ ያለ ወደ ኋላ ጥሏት ይሄዳል አንድ ሁለት ሶስት አመሰግናለሁ ይቺ ሴ ስለፈታሃት እስጃቹ ከፍ አርጉና ነገሬ ተለቀቀ በሉ ድገሙና በሉ እስቲ ከኔ ጋር ተንቀሳቀሱ በዚህም ተለቀቀ በዚህም ተለቀቀ በፊት ተለቀቀ ከኋላ ተለቀቀ አስለቀቁሲ ሰፈሩ ላይ በስራቹ ቦታ መተት የሚያሰሩትን አስለቀቀው ተለቀቀ ተለቀቀ ማሉታታ ራባሻካ ጀለሄበን ጃሃዲል ቫና ተለቀቀ ብቻ ወይ ተለቀቀ የኔ ነገር ተለቀቀ የኔ ነገር ተለቀቀ ጤናዬ በረከቴ ሰላሜ ተለቀቀ ተለቀቀ በጣም ብዙ ሰው ነገሩ ሲለቀቀ ያለ ውላ ቻናማሽ ጆዶ ጆኖማሽ እስ አንድ ሰው እጁ ከፍ አርጎ ተከፈተ ይበለኝ አ ሁለት የመጨረሻ አጠገባቸው ያለውን ሰው ጨብጡትና ኢዮሳፍጥ በሉሲ እየበረታ እያየለ እንደሄደ ከዚህ በኋላ አንተም አንቺም ቤተሰብሽ ቢዝነስሽ ትዳርሽ አገልግሎትሽ ትምህርትሽ ያንተ ነገር እየበረታ እያየለ እየጨመረ ሄደ ሄደ ወደ ላይ ሄደ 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 ሄደ